Tienen que versionar cantante ca mi cobra un tiert pe nari sat sa avnu khana rigna havun ka lenger tunu sujinge se unaga an har regala ta sta wax stereo kuma iten ka khawalam tsim tu khavun shu fet qaw ben shangul gums kelil mitikili sta magari kelilu awi ber sa uchi tsing si zon ka dimber zora muri da ta zef sta shan kusa chegir ka ay gar is kala ka lingis kali tsaw alame tukta tsayo kusingi gilgel ketemra ka singa ma gagste men regda ageru kala ka lmisarawitu keften ka mokonnan ka keften ka tsatu ka kalka langig zon ku chi tsing ጽንት ካስታ ወረዳ ኮመራር ካስታ ጸጥቱ ካካልካ ግስተካ ሚቲኪሊ ዞኑ ቻቺ ጽንጻንቲ አቶ አትንኩት ሽቱኑ ኑስታጊ ጉሰግቴንቶ ኬበርጽንግስታ አምፕልታ ቁሳ ዴክቶ ማንዲንግስ ላንጌጊ ጸጥቱ ካካልካስታ ሐመራርካ ዋሽኒኪ ግዝረሽቻ ለጋሪ ስንጻስተን ቶስታ ወ ገለጽካ ኬቴኒ ዳታ ዘብስታ ስጭግሩ ኬጌንግስ ካንታን ኮርሙጅካ የጋሪስ ወሰንግስ አምፕልታ ቁሳ ፋማ ቱሙ ሰሜብቶ ማንዲ ጽንግ ፋይትሳንቲ አንጎ ክላቲዮ ኬምካ አውቢያረሰው ቺጽንግ ቺቻቺ ጽንጻንቲ አቶ እንዳ ቴዎድሮስ እንዳለው አሹስ ላንጌግ ዞኑ ድንቤሩ ዙራ ሙሪዳ ህዝብካ ዝቤን ካሴጋሪ ሴትካ ማንድካማ ዝኩን ኳሁሙ ጉታ ክስትካማ እንም ፕልትስታ ብርት ዝኩን አሜቻቲው አካልካ ፌዴሬሽን ጋቻ ውዳፊስ ጌጌሙስ ካሊስታው የጋሪ ስቴሪንግስ አሁ ቱክቱኝ ሚቲኪሊ ቱክቱኝ ሚቲኪሊ ዞኑ ኮሚኒኬሽኑ ነባርቶኬማ ሚቲኪሊ ዞኑ ኮማንድ ፖስት ኩች ሳንቲ ኮሎኔል መንገሻ ታከለ ወሬ ሙሳሪ ዜዌርኔ ደሜካማን ፖልታቁ ሳቡርቱ ጎሌልንታን ኩ አጀንድ ካ ሚካማ ለቅለቅናን ኳ ይልካ ወካለ ካልንስታ ጌጌሙ ስንሳስቱ ስታውስታ ቡሽካ ገብርኤል ሰላማቱን አቲሙ ሳምክንያትካ ምክንያትካ ሁኑን ኩ አጀንድ ካ ጎሌልንስታ የጋሪ ስንሳስቱንስ ካልቻን ኩ ጉዳይ ድካ ዳ ኩስኝት ዮንጎ ሲፋውስ ቱክትስ ዳብዚ ስንኩርስቶ አንክላ ቶኬም ስታ ሰላሙ ችግር ምንጭካ ችግር ካ ታምሱን ይላ ክንቲው ቴርፍራ ታምሶ ችግር ኩዝኒ ክንታንት ካ ክንቲው ዲስቴር ትርሴ ጋሃን ታጽዮንጎ ክንታንት ካ ዙሙና ና ካዳ ጌራ ደ ፌተርስ ታማ ግዝኩ ሰላሙ ችግር ክንቲው ደ ቴርትራ ታምሱ ጉዳት ክንታንት ካ ክንቲ ዲስቴ ጋ ካማ ከመንት ችግር ዳ ተዋ ታጽዮንጎ ክላ ክንታንት ካ ጉሽካ ደምከኔኪ ሀብራሲፍን አልዞርኔስ ሰላም አቂያስ ከራ ካዊኒኒ ስፋይት ሳንቲ ጉዳይ ሰላም ዝኳኒ ጊቲኒ ጊትሴ ከንታንቲ ከንቲ አረሰቻንቲ አሜሪቴ አንቲ ታኪ አሩካ አርዳታንቲ አግዛና ያጋይስጉ ናካዳ ፌተርስ ታማግዝኩ ዙራሙሬ ቱክታሲዮ ፖለቲካው ለቅለቅቲ ኩትኒ አገራ ረካ ከልዳ ፌንግኑስ በረሰብ ቺትን ጻጋዳ ሰላም ፌተርስ ታቲታ ኸሳንቲ ታምቦ ፊቲንጋ ማጌግስቴ ሰላሙ ችግር ችግሩ ታምሱን ኩዴስ ኮትካ ዲሲምፕል ዴሚካ ከንቲ ሆቴ ከንቲ ዋሽኒኪ ፖለቲካው ካንቲ ዲስ ኔቻ ሆኒላ ከንቲግና ሳስታ ከንታንት ካ ኩትኒ ፖለቲካው ፌትሰምዚ ቴውካማጊ አግስታን ኩ ሚንችካ ኬች ካግስታና ዙራሙሪ ዳፌተርስቶ ሰላሙ ችግር ምክንያትስ ከንታንት ካ ከንቲ ኬንግ ትካማ አቆቱን ኬርኩ ሰንስኸን ሳስትን አንቲ ታኪል ልትንኩ ድትካ ቴግባር ካዳ አሴሜርኒ ዴሴስቶ ቴግባር አማ ካንቲንግስ ካሊና ከንቲ ክንዱን ፋያን ኩስታ ና ካዳ ከንቲ ኬንግ ትካማ ኬርኩ ድንስኸደ አሴሜር ሙንኩ ከንታንት ካ ከላ ሲፋውስታ ካንቲ ይካ ተማርካ ትምርቶ ኬውሱኑኑ እንፕላሜት ያኻ አንዲስኪ ዘሬትስትን ኮ ትምርት ግናኪ ዘሬፍስት ኮ በቃ ኖጂ ክላስ የድድስትን ኮ ተፈናቃይ ሀያኖን ኮ አንዲስ ባድንጋኪ በቃ ትምህርቱ አለሚ ድስኮ ኖጂ ትክራም ብላ ቱና ሽኒ ኮ ጦርነት ቴሎክ ባንታ ኖጂ ኪ ዳራ ክላስ የውናቲዋ ሜለስ ናቲዋ ግን ዳማይ ትምህርቱ ኖጂ ደስኪ ብስስታቲዩ ዳማይ ጂ ተመርታ ጋማ ኖጂ ኢትዮጵያ አዊ ጀራ ጋማ ኖጂ ዳማይ ኖጂስ ታምናላ ዳማይ እሺ አዩዳኪ ትምህርትላ አንኒኪ ኖጂሶ በጣም ስጉዳ አዩዳ ትምህርት ላኪ ነው እንሺ አዩ ኡርሻል ማትስታውዝኮ አንሚስን ታስትራ ሹምቤ ምናምን ፍሽናናጊ ታስትራ እንግዲህኮ አንኖይኪ ትምህርት ፋይኔ ግን እንዳልንቲ ጦርነት ይበቃ ፍችስቴ ብቻ ዲያ ወይን ታሳጊ ናካ በቃ ትምህርት እንዳልንስታ ከንተቻንቲ ዘመኑ ሽባባው ከንታንትካ እሺ ከማና ካዳኩትኒ ያጋይ ሱራቴክ ዋርዳ አሴሜርጋ ከማ አምፕልታ ቋሰ ከንሳን ኩንሳጋሪ ፍንሹስ ጉዳችራ ታምባቲን ኳንስ ና ካደስ ጀሜርካማ ከብስስታንታ ካሲካ እንደገና ግሽልምቲ አጋጣሚታ እንኳን ጥቅምታ ካዳ አን ከንሳሽ ቱክ ተማርካ እንግሬ በደላይከ ያ ከማ አለባሊ ጦሮ ሚያስከም ከመከተምዳ ይሆና ውጌታን እስካንታኒ በጣም እንኳውስቱ እንቴ ከመተቀመጥ ቁጥበል ምንኑና ያ ያክከጋላ አንዴ በርስቶ ትሪቶ ያ ካንተው ጅፊስቱን ተማርካ ታኒ ና ከዝኩኑ ከባዲ ኢምፕላሾ ስጎኒ ክንተማ ግዝኮኮ ኢምፕላሾ ስለም ታማ ካንታው ሻዌ የው ተማሪ ግድፈውላ ክንታን ኩሽና አቾ ተምዴ ከመንታ ሾርዝኩኑ ኩይ ክንተና ኩታ የተሻለ ህይወቱ ጫሚያሪንስ ካላኑ ነስፍሬ ደስኩኑ ሰላሙላ ደስማን ዲስታው ተግባራሁ ጉሹን ኩ
ሳንቲ ዘመኑ አጋፊዳድስ እምስቶ ኮሬ ሙመሳሪ መንግስት ስቻበልስታ ታስታ መንግስት አዘብሊ ኩስኒ ሲያማ ሰላሙ አግንቱ ስታውስታ አንስኸንቱ ፈፈንስካ ኩላደስ ፋይቴ መንግስት ደስ ፋይቴ ፋይቱ ሲንግሺ አካቪታ ግኖጂ ልቼዳ ዶካናሽኑ ሰለኩሲ ካናካኒና ያላኪ ሰላማይ ላስቸጋሪዝ ኮዝኩ ሌሊቱን ኩመሳሪ እዝብ ምን ዘጋ ኩስኪ መስተረጋ ቲውዳ መስተው ከስኔሽዮ እን መስታሪ ህዝብስ ይስተው መስታሪ መንግሽ ወዙሪኒ አይላ ሰላሚንቴ ሰላም ወደ ችግር ደንሽክላ ዝኩን ጊ መንግስት ስተህዝብ ችክላ ውይይት ቴዋይኒ ውይይቱ አክሳንቲ አክዲግ ሲንተማ ውይይት ቴዋይኒ ጊ ሰላሚንቴ ሽቆ መንግስት ክላ ከትካም ከንተስቴጌሬኒ ሀይሎ ነው ፌንግቴኒ ጃብሪ ክንትሳንትካ ክንቲ ኮሌጃ ሸውትስንታው ክንትሳንቲ ወርቁ ገበየ ክንታንትካ ክንቲ ሪሴጋ ሀኒ ያህ ኬስኩ ጉዳጋንኩ ቴግቫርካዳ አሴሜርኒስ ካላንኳ ሆ ዙማና ክንታንትካ ምሲ ክንቲ ኬውንቱንኩ ቴስ ኬውካ magi ampelka ampelka worim shozi tumskalana yaqaya suda zabit nuqda usani da tambe kama agera bait kama tsede distumskalana yena ga te kama kentatin kupentandka magera qulki shou tintauki che bedenmen tambau chigirko yaula worim kichada kantan ishinku cheptnan is ngasnga dangasena kringan iskantunku ngai suda amruda keretstau post traumatic stress disorder sako apolitin tsatulir minya ankole zabitin tsama egesaniski wale genun bugista amrudes sisatiu ankole bede laktambau itopedas kokh politika ulaqlaqti aqta gatita laqlaqna ngisna kada khsan tchiro tam samagista gaki agera kefno soimi keta daga hu gushun ku kuntsanti tchiro so gushte sheshing sta zumitni entitaki kusini salam tsqsanti mesara hu ardatska la tchiris nefti tchiro sa jutte ditnya nefti na takakatawani agera chis tchiro qistau kusini asnem የትብብስኝ ሳን ፋሚስቲያ አገራች ስግምናና ብል በረሰብ ሊውሳ በረሰብ ድትንስናመን ተሙስ አክማግትናና ድትንስሙስ ሊውል ያርብገነኝ ሳትሙ አድርታይን ታም እንደገና ድትንስካሌ ስግምናና ነጂ አክም ዝቆናናና ካ መንጥሎ በረሰብ ጁናና ከደ ድትኑኒ አክማ አግሱን ታ እንደገናና ጂ ከጆሻ መንደገና ነው ይሶ ድትምስ ጆዋና ነኛ እነ ጋቲያ በፋይታው አገራችስ ፖለቲካው ሳፈርቶ ጉድና አቸተንትን እዝቦ ምፍልታቲዋማ ከትክክስ ከማውሳ ህገ መንግስቶ ከቴሻማ ከርስምስታ አንስ ከምስትን አሳከየርትን ሁላቂካ ፖለቲካው አቀያው ዋናካ በስተሱ ኢትዮጵያው ትግር ዳርማይ ነኒ በቃ ሁላ ፖለቲካ ሾ አንካማን ሲሲኝ የተዋታቸው ያክቴ ትግሩ ፈተር ወይ መንጂ ፖለቲካው አስተ ኮረንት እቺ ሰከናና ቡክናና ያክቴ ምነቆ ነውጂ ብልጽግና ፓርቲ ጉሳንት ካሴ አሾው ሰልጣኔ ኬርቶ ሳካንት የጌጌን ወደስ ድምክና ችግሩ ኸንት ካማራር ካ አፈርንስ ካሊቶ አሞ ሀውበር ሰውች ጽንጽ ይደሳ ኢንቱን ኩ ሴኔታላንት ካ ዙሙና ቲዋ አገር ወስ ሳመርቶ ክልክሲን ስናው ቻንስ ኸንትስ ጉሳንት ካሴ ስታሾው ሰልጣኔ ሲፋማ ጌ ሀግስታው ድምክኔ ኪ ሰለሞን ስንታየው ደስ ሲፍምና አንዞርንስ ብልጽግኒ ፓርቲ ጉሳንት ካኩሞ ለጌታንኩ ስልጣን ካ ፌደራልስ ጀሜራማ ወረዳው ግስተዝኩን ካመራርካስ ዙሩስ ሊሊትንኩ ሲሊቲንቲ ማይከል ካዳ ኢያማ ጋግስቴ ላንጋንቲ ዙሩ ሴሌቴናንት ካኪላ እስከሩም ላንጋርን ሶሬታ ላንግሼት ክርላንት ምሬታ ሜትሬስ ጀሜራማ ላምቡሳ ግስታ ስልጣኒ ኢሳማ ሲፉታ እን ላንጋንቲ ዙሩ ስልጣኒ ኪላ ባህር ዳር ከተምዳ ኢስታማ ጋግስቴ ስልጣኒ ዳግስቱንኩ አዊ በየረሰብ ቺቲንቲ ሊሊትንኩ ወረድካደስ ፊቲንገ ካሜንቱንኩ አመራርካ ኪላ ኢስታፎ ስልጣኒ ክርቲ ጉሳንትካ አገራዊ ስተክደላው ኸኔ ሸሸካማ ጉሳንታስታ ከርቶክስካንት ጌጌውንስ አርዳ ትዋርሞ ዙሜካ ስልጣኒ በጣምስ ሾሳ ችግሮ ፈንግስ አቀያ ቀመከ ያቀውለ ችግር ዳቶሳ ወታ ኩስኒስ ኩስንተናና ችግር ደስፈናና ሰላምስ ንስኖ ወርዳትግናና ዝኩናታ በጣምስ አርዳታ ያግስ ያገመክትና ትንሾ ኢኮኖሚስት ለማቶ ለገትን ሲናውዳ ኩስንና ነጋግስተኔ ለኛ ከክልልታይ ስልጣኒ ሊሊትናዊ እንደ ችግርቱን ደስባለን ገወታ ከናና ፍንሾ ስልኩልክልካ ሊክትክቻ
ወዲደረግኒ ነው ሰንኛ ከና ከካንተናውሽ ነው ከንተናውሽ ነው ስልጣኔ አይል ስደስቴ ስልጣናው በጣም ችግር ፈች ነው እስታውሽው ስልጣኔ ማልንጋ ችግር ወይንስ ካሊጻዋ ጋያኪላ ቱስታጋው ካንቲው ችግርስ ክርንጋን ኩሳ ክችስንስ ካሊና ታጻዋያ ናገራ ፍንሾስክላ ከሳንቲ እክድ ዝኩት እክዶክላ ዲግስ ሳኪቲንስንስ ካሊው አክም ዝኩት አርጎ እርዳት ተውስታ ጀሜቲንግ ጻታጽዮ ስልጣኔ የተረዳሁበትና ርግጠኛ ሙኚ እንዶጣ ያደረገኝ ሂደት ነው ያለው ስልጣኔ በጣም አሰምሮ ለሽጋላ አማንጋ ግስቶርጋ አክሞ ግኔባውስ ስልጣኔ አልስነነ ግዝክ ነው እሺ አጠቃላይ እንደ አገር ተስኮ ሰዲቦ ክልል ታኪ አገር ታኪ ስኮ ሰዲቦ አንድነትራ አብሮነትራ ለማቶ ወጽነን ክችስናው ሰላማው ዘነን አንድነቱ አግና ውስታ የናውስ ዲብራምሺ ስልጣኔ ግያመዝኩይ መንግስትስታ ፓርቲ ታምርትኔ ከማ እዝቡስ ችግሮ ኸይንስ ካላኑሳክሞ ፌቴሮክ ስልጣኔ አኽሞኪላ አርዳትስካ ንስታንስ ኸይ ካንታኔ አኺ ስቴትደስ ክንትንስ ካሌ ኩስሚስ ችግሮ ፌይንስ ካንታና ለማናውስሳ ደም ሾዴስ ካንታኖ ዲብዝኮና እንታኩስ አኺ ያ ኩስንትናና ጌዝኮሳ ችግሮ ዳመይኑስ አርዳዝ ኮሳኪ ሴግዳዝ ኮሳኪ ኢንፍላሲዮናና ኩስንናና ጌ ሾሳ ችግሮ ኸይናውስ ያኽኖጂ ቱቱግኖ ኸይ ንሽ ነው ስርክልለ ፌቴርስ ተማግዝኩ ተማሪ አውካቲታ አቂ አንከስከስ ከመንስከን ሳሳቲታ ትምርትና ሰ ወዲማው ሆስፒታል ወዲማው አምቡላንስ ወዲማው ጽንፈኝነት ያንዳ ዝኮና አሳ ህዝብ ባለቤታ ጋር ሰላም ወረጌ ትንሰማ ሰላም ላጉንደስ ልማት ኪላኪያ ምሻሰብ ነው ዲቢ ብልጽግናው ጉዞጊ እንክፋቲያ እነስ ሰላም ወረጌ ትንሰና ወደ ልማት ሽዙርንስ ናውስ ዲባን ፌቨንስ ስልጣኔ ደስ አክቱኑ ሰደሶስታ አክሞቴኬምስት ካማ ኩክሬ ወረዳ አክስታ አመራሮስታ እዝቦ ሰለቴንትንስ ኩርሴንቶ ካቱን ኳሞኪላ ጉሳንትካ ቼሜቲንግቴካ ችግሮ ዳማ ዝኩሬ ንሱኖ ኩስንና ናወት የኸይናዊ ኖጂደስ ዳማ ማንዲስታውስታ እናናንሺ ጉዶ ዲቦጉ ድኬ ክንትንግላቴ ያሞ ክንትናና ደምብስ ካሱንና ችግር ደስ ፍናና ዝኮሰ ችግሮ ደምብስ ንሱኖ ቱቱን እንዴስ አክዝ ኮሰ ችግሮ ዳማሲ ኩስኒስ መጀመሪያ ቅጅስ ናካ መሳሪስታ ሹሜልስ ቱትኒላ እንደ ስልጣኒ ድስ ካትናናሚንች ሲ ወረዳ ድስ ጀመራ መቀበሌ ጊቴ ዝኩንኩሲ እነስኩስ ህዝብ ካስ ነዋርካሲ ካትናና ሳ እንደ ሴለጤኖክስ ኑክስ ተግባሩ ክችክችስ ናይስኪላ አስረድት ንስታንስ ክሹ ተግባር ሹቱኒ ኖይደስ ማንዲስቴ እንሲ ወረዳ ጀመራና ዝኩ ወረዳ ድስ ዞንደስኪ አጠቃላይ ዝኩ አመራሪያ አንተናስኩ ንቀኑሳ ሰንሽ እንደ ሴለተ ነው ስኩክረ ካስነዋት ሲሆነን ብትደች ነሲዮናዊ ናው ዲቢያኒ ዋኒ ዲቢ አትኛ ካስነናሽ ያንዳንዱ አኒ ህዝብ ዳ ካንስታውስ ዲቦን ንሳስተናውላ ህዝብ ኪለ ነው ሻብላል ነኝ ካንስታውስ ዲቦን ደግሞ ስተልቆ ካስነና አካባቢ ዝኮ ሰላም ወክ ወሰን ማረገት ንስናው ለማቶ ወክ ወሰን ማረገት ንስናው እድገት ወሰን ያግናው ናው ዲብለሳ ኮሚትመንቱ ካስነና ሰ ካስነናሽ አጠቃላይ ዝኩ አካባቢ ዳ ነው ኪነ ስር በርሰ ባስተደር ዞንዳ ካስነናሰ ተግባርሹ ኬርኔ ተግባር ኬርነ ህዝቡ ምናና ሰላም ወረጌቲን ስናን ለማቱ ወረጌቲን ስኒናውስ ካሎቱና ነካናው ንኛን ስልጣኒ ኪላ ሊሊቲንኩን ኩጉዳይ ካውዙሪዳ ጉስኒቴንጎ ኢሳማ ሲፎራሩስ ባርዳር ሲሊቲንቲ ማይከል ዳኪላ ላንግሻዮና ቀንኩ ጉሳንትካ ስልጣኒ ካትካማ ጋርን አክስታ ኢትዮጵያ አፍሪካው ጀንጃ ገርካው ሰላም ስታዲክቶ ማንዲቲንግ ዝኮፍሺ ኢንታውስክላ ይስንጋማ ሲፍንግ ቱስታው አፍሪካው ጉዳይ ዳ ማራማር ንቲ ዶክተር እንድሪስ ኢብራሂም ገሌቾና ኢትዮጵያ ሰላም ከበርዝሙ ተርተዳክላ ሊግሲሚ ጊዙ ተሳትፉ ዝኩታ ገራህሞ ተከምካ ደምክኔኪ አብራ ሲፍንግ ናዞርነስ ኢትዮጵያ ሰላሙን ጽንትራ ንዝኩር ሲፋሲፍ ኒው ቴግዋር ዋለና ጌርካ ዴክቶ ማንዱክሳ ዞራሙር ሌጌጻንታ ኩርጼና አገራ ሞካንት ጻው ሚንችካ ቴግበርካ ዙኪኔ ጌለቹን ኩማራ ማርንጋንቲ ዶክተር እንድሪስ ኢብራሂም ኢትዮጵያው ሰላሙ ጻሪትኒ ይስንጋማ ሲፍን ቱስታ ሞክላ ታክስካ ዋለና ጌርካ ኢትዮጵያ ሚንችካ ሜትካ ሰላሙ ታምብስ ኬፍትኒ ንጽንጻክ ሲሰንቱታ ሞክምታ ጋሚትንስ ኢትዮጵያ ዝኩርሳ ታምቦ ይስንጼታ ካታታ ቴግበርካ አኮሚቺን ቱስታ ውስታ ከላጉሽካ አፍሪካ ኩጀን ጃገርካ ሰላሞስታ ቼሜቲኝ አውካረ ገኘ ሴፈንትንስ አገርካ ጋስጋ ቴቤቤርኒ ስታርዳትኒስ አንሳስን ቶስታንጎ ቶኮሙን ኩ ዶክተር እንድሪስ ኬቲኒዳ ባርኮቾ ታልካ ቱኒ ቺግሩ ታምሳማ ጋሆ ከላጉሽካ what is bothering me a lot about this issue is some neighboring countries I don't want to name them but you may understand what I'm trying to say
እንጉዳይዳ እያ ጄኔክታው እንፈልከንፈልካ ጌርካ ሰመቁኞ ፋታላ ዲብኩቲ ንንስ ፋቱቅሳ እንቶጂ እርዳት ስትንስ ካሌና አፍሪካው ጄንጅዳ ዝኪት ዋሌና አፍሪካው አጌርካሊ ቴቤቤርኒደስ ሊኩ አረብ አጌርካ ሾ ካስሞ ጎሌላና ሹዋትስካ ሜትካደስ ቤዴራ ዚያድባሬዳ ያሁ ሰውላ ጊያቅና አና ጌራ ናካ እንተ ታሃታ ጉሳንኩ እኒን አጌርካ ችግሮፌቴራንኩ አካልካ ኸዮ ይንስ ካላላ ኬምፕዳ እሽቲ ታጌራ እርዳቴኒ ውታድርካ ንጻቅታት አልሻባቦ ሴብትንስ ሊኩሳ ዶንጌቱን ኩሰኬችካ ሴብትን ታታ ናካ አንትንስ ካላላ ክስታ አና ጌራ አጌራዋ ባትሳባትንስ ሞኬር ታታ ጌር ንንስ ኬሴስሞ ካላላ ባርሆች አሁኪ ሴኩሳ ባትሳባትንትካ ታጋታ ኸይንስ ካላላ አውስታይድ አክተርስ to come and resolve the country you should keteni ko ager ka tarikres kasing tatusa akhine mara marngis sta chigir ka sheshama fishingis yegari khayo fayin to sta sta gushun ku doctor indris fayin ku giska diskante ka tanula siguni gi fayin ku giska kabistan anaka gaki inu ja africa wan ka annu ku gudai kada husing nana annuk sahay ka ankurin to sta sta kala doctor indris ardatska you should rely on that country to be the peacekeeper that it had been for like 13 years አና ገራ ዳሁ ኢትዮጵያዳ ሰላሞ ኬቨርትንስታ ሲፋውስ እንሰተግባሮ አኩሚቼታ አምንስቲንግቱስቴ ፋይን ኩሹዋትስካ ሜታደስ ክንቴ ክንትንስ ካሌውላስጊ ሲፋው ሹዋትስካ ሜታሳ እንደስ ቤዴራስኩ ሹዋትስካ ሜትካታ ያሃናንንስ ካሌናታምኔ ክንትንስ ካሊስታውለሲጉኒጊ እንንጊ ካቢስቴ ይንጋስታ ታክሳው ኢትዮጵያ አፍሪካው እንፕልቱ መስሪንግናሱ እንጅኩታስታ ሰላሞ ጉስታት እንቲታኪላ አፍሪካ ካንታው ውለ ጉዳይ ካዳ በደረፍንትዳ ፈታ ታገራ እሰ ሰላሞ ኬቨርትንጉሳ ሳሪትኒ ሲፍትንስ ኢትዮጵያ አምንንቱስቴ ናታ ታክሴ አኒሾስ ኸሳንቲ አምንንይዝኮ አይ ሃቭ አ ቢግ አ ስትሮንግ ስትሮት ኦን ዘ ሊደር ኦፍ ዘ ካንትሪ ቱ ዱ ሶ ታምቦን ካካልካውሶ ታምቲን የይስንግስ ፍቱቴርትዳ ሌሊቲ ተኩቲ ስታማ አንሳ አስተውሻሁ አማሪ ክልሉ ፍተክላይ ፈርድግና አቅጽዋ ነጻ ፍታዊስታ ቻበልታንስ ኮ ፍቱቴርት ቴጌበርን ሲምፕልታ ቁቱስታው ሰፉታግዛንታ አንዛስቱን ቱስታሁ አማሪ ክልሉ ቼትሲንግሲንጋራ አረጋ ከበደ ታክስቱና ደምክነኪ አዳም ሽዋ ባውድ ሲፍንራን ዞርነስ ሊሊቲንጉን ኮንጀልካ ሚንቼካማጊ አንትንግሌ እምትጋማ ንግስቱ ስታፍታቲንግስ እምፕልታቆ ክርቲቺቲንግስ ችግራ ያጋማጊ አንትን ካቢቲንጋ መጆ ጉዳይ ላንጋሻይ ትክራ ላንጊ ታምሬ ታሚታ ደሚካ ፍቱቴር ትራኬሻንቴ እንትሬንሳ ጋስቲንግሲ ታምቦይና ካልካ ክልሎች ቲንግሲንጋራ አቶ አረጋ ከበደ አግስቱንዳ ኩስኒ ካስንግሴካ ኩስኒ ግዝራኪላ ፍቱቴር ትኔሳ ፍታዊስታ አምንስቶሪያታ ሚንችካ ታምቦይን አካልካው ሳቴቤርኒስታ እምፕልቱ ሰንሳይ ካሲዮ ጉዳይ አስታ አክንስኪላ ንግዘፍዳ እንዛስታን ኩቴቤካ ኪላ ኡማዩሳ አላፍቶፊቲ ንግስ መግባርትን ታሳሲፍንስ ናካዲስ ዳላስ በደረርተር ተቴ ካማጊ አግስታን ኳኖ ዙሜካ ፍትስራቱ የተሻለ ለማድረግ ተአማኒ ውጤታማ ተደራሽ የሆነ ፍትህ ለመስጠት ፍርድ ቤቶች የሁሉም አካል ትብብር ርብርብ ስነ ምግባር ክህሎት ዕውቀት ወሳኝ ነው ፍትስቴር ቶኬሻን ተቴንስ ምስቶር ዋይሚስታ ታምብስታንት ዝኩስ ፍቶይንስ ውላ አካልካው መግባርትንታ ቴቪርንስታ ካሊት ፋይታር ቴቤካኪላ እንንጊ ካስትራ ኒውሱ ማዩሰ መግባርትን ታሳ ማንዲንግስ ደምቤንካ ፍርድንግናዳ ንጋውስ ሜፕቶ ኬበር ሳንቲስታ ምንስታንቲ አሃማ ነባሮ ሚንዛናማ ፍርድንግናዳ ቱስታውሳ ካራካርኒ ማንዲታው ኡማይንኝህ ማስረጃዎችም ተገቢ መንገድ መዝኑ ፍርድ ቤት ላይ ተገቢ የሚባለውን ክርክር አድርጉ መብቱን የሚያረጋግጥበት ሙያ ነው የሚሆነው ናውሳ ላፍቶስታ ምግባር ጽንታታት ውስጥ ስፊቲንግስ ታክሱንኩ ቴቤካኪላ ፍቱሳቴር ቶኬሽን ጽንስ ፌትሴም ሳንትካ ካልካ ፍቱቴር ትራ ትልካቱን ፋይታት ዮርናኒስ ኪላ ጌለትካ አስፈጻሚው አካል በአሁኑ ሰዓት ጉልበተኛ ነው ፍርድ ቤት እስኪ ጀን ጠምዙ ያስፈጽመኝ እንደሆነ የሚልበት ዘመን ነው የመጣው ፌትሴም ሳንቴ አካል ናካሱ ጊዝዳ ግርብስ ያ ታክሳው ፍርድንግናሱ ሰጉዳዩ ኪላ ጌዴት ሳማ ፌትሴም ሳሆ ካንስተው ጊዚን ታማጊያ ንንስ ኪላ ፍርድንግናው ፌትሴም ጽንጊ ውሳንካ ዳሬ ታምባኖ ላሲጉካ ዳንካ ፌትሴም ሳንትካስ አንገር አንገር ስትካማ ጋግስታኑ ዳኞቻችን እየተንገራገሩና ያሉት ባስፈጻሚ አካል እንዴት ይታያል እንፈልታ ቅፈቱ ቴርትራ አመንኝ ዝቆታ ፈቱ ቴርትራ ዝቆታ ተልካቱን ይኩስንስ መንግስት ለቴቤርኒ ሰንሳስታ አቅሙ አማሪ ክልሉ ትክላይ ፈርድግና ሱፕሬዝዳንት አለማንታ አግደው ዙሜካ አንደኛው የሙያ ብቃት ነው ሁለተኛው የስነ ምግባር ጉዳይ ነው ቴቤካደስ ማንዲስታው ላንጋዲቨር እንፈልኪ ኡማዩ ዳሊት ያሩስ ላንጋንቲ ደሜካ መግባርትን ታጉዳይ ዝኩኒ አሪኒ ዋሽኒ ዳካችዳክስታው ያሆኒውላ መግባርትን ታሳ ታሲን ፋይታላ አቂ ደግታሃደ ያሃማ ሞራሎ ማንዲንግስ ኩራማ ዝኩንስካሊ እንደስሊውስኪ ተልካቱን ካንትስታን ኩጉዳይካ ዝኩና
ፍርድግና ሱሳኒ ፌቴምስታውልስ ይጉን ፈያፈያማ ዳንካዳ ቻኒስቶ ፌቴምስታን ኩሳ ዘርፍኳ ዳሲሳና እሰተውኒ ደስ ፋለንጋ ትኩችግር ቲሬታ ክልሉ መንግስትስ ቼፍናና ዲግስና ክልሉ መንግስት ኪላ ክችስንግስ ኩርሴንትስ እንሳክስታውሼ ውላ ችሎትካዳ ካሜራ ቴርታ ግልጽ ችሎቴክ ካስንጋው ሚንቾ ጉዳዩ ወሴናማ ሌንጌርሳውስ ችሎቶ ቴርስና ካረካርኒው ቴርትካ ድምትስኪ ምስልስኪ ኬሬትስታና እንሳኛዎቴው ንስኪላ እንስኸንሳኽስትናኻኽ ክርክሮች ይቀረጻሉ። በድምፅም በምስልም እሱን ለማስተካከል ስራዎች እየሰራ ነው። አማራ ክልል ናካዝኮ ወቅታዊ አይኒ እምትና ፍቱት ኤርትራ ቻኒስቶች ይጻምጊ አህሞዴሚካ አማራ ክልሎች ይጽንሲንጋራ አቶ አረጋ ከበደ ገለጽካ ከልማትም ከዲሞክራሲም ጥያቄ በላይ የህዝባችን አንድ ቁጥር ጥያቄ መልካም አስተዳደር ጥያቄ ለማቱስታ ዲሞክራሲው ካሲ ደጃላ ህዝቡ ካሲ ክርስቲች ይጽንሲው ካሲያ ካሲ ደሜካ ፍቱ ካሲያ አንግስክላ ፍቶ አግን አባላምቲ መንግስቱ እንሰረንቲያ ሚዲቪኒ መንግስቱ ፍቱ አግልግሎቲ ክልል ደፈተር ተጽተት ቲቭችግርስ ቤዴልስታ አግልግሎቲ ያንኩ ሆትካ ንአርታቅ እንኩርስቱ እጉቴርትሲ እንሳስታቲንታ ችግር ፈተርስቱሞ ውላጊ ማሌኑ ያቁኪ ታቃኑ ዲቨር አንግስክላ ቴቤበረንናና እንሳስተናና ህዝቡ ሰፍቱ ሰካሴ ኸይን ቱስቴ በትብብር ተጣምረን ተባብረን በመስራት የህዝቡን የፍትህ ጥያቄ ያስተዋሱ እና የተቋማትን የጋራና የተናጠል ተልኮ እያሰላሰሉ የፍትህ ችግሮችን መፍታት ይገባል ማለት ነው። ፍቱት የርት ኔጻ ፈታዊስታ አምንስታንቲያ አካዳሚካ ወላታም ወይና ካልካጊ እንፕልትስን ሳራስተን ፋይዛንቲያ ከንከለገለትስታ ለቱ ገበልስቲ ኢኮኖሚው አብን ሹፌቱስ ኢትዮጵያው ታምርቶ ግብርኒው ቴርስ ኢንዱስትሪ ፓርክ ካስ አርዳቲ ጽዮንጎ ሲፍታ አንጎ ቴቤበርንጉን ኩመንግስት ታትካው ኢንዱስትሪ ለማቶ አጂት ዩኤ ዩኒዶ አቅጾ አደም ክኔክ በላይን ከሳውንድ ሲፍንግራን ዙርኔስ ግብርኔ ኢንዱስትሪ ለታምጥንግስ እሴቶ ደመካማ ማሬቲንግስ ግብርኔ ምርተስ ከሹ አይሁን ኩዞራ ሙርካዳ ኦሮሚያ አማሃሪ ሲዳማስታ ትግራይ ክልል ካዳ ሳመርቶ ግብርኔ ምርቱ ቴረስቲ ኢንዱስትሪ ፓርክ ቢትስታ ንሽኒ ግዝዳ ኦሮሚያ ክልል አማሃሪ ክልልስታ ሲዳማ ክልል ዳግስታን ኩ ፓርካ እንሰግሾቱን ኩ ያጋኒስ አብቱ ሰሚቴ ነው ደመንገስ ዳቶ ደመካኒከቲንግስ ኬፍቲኒፍሺ ዝኩ ከክስታማ ጋሚስታ ቴበርንኩ መንግስታትቀው ኢንዱስትሪ ለማቶ አቸት አግሮ ቢዝነስታ ሰር ለማቶ ዳይሬክተር ተዘራ ደጀኔ ኢትዮጵያ ብኖ ግልግሉትስ ገለቶን ውስጥ ያጉኒጊ ፓርካው ሰምርታምቶ ደመንገስ መንግስታትካ ሳስት ካማጋሞ ጌሌትካ ፓርካ አሬሽቻንትከስ ገብሉ ሰድሎ ፌተርንግስ ግብርኒው ምርትዳ እሴቱ ዴሜንግስታ ባርኾቼ ደስቶ ቴርቶ ግብርኒው ሰምርቶ አገራ አዴ ቴርሲንግስ ዘኮፍሺ ኬፍቲኒ አግንስ ቴበርንኩ መንግስታትካው ኢንዱስትሪ ለማቶ አቸት ጋሼኪ ኢሰንግ ቴክኒካ ሰልጣኒስ ቴክኒክ ወርዳቲስታ ንአርትኩ ዘርፍካ ፓርካ ሾቶንታ ኢሰንግሲንግስ ፈንሾስኪላ እንሳይሰንግሲንግስ ሲፋን ኳንጎ ዙሜካ ባሁኑ ግዜ ሶስቱ ፓርኮች ኦፕሬሽናል ሆነዋል። ንሽኒ ጊዝዳ ሹራጊ ፓርክ ካ እንጽሪሾቶይካ እኒ ደሳግሰነ ወደስዳ ሰርተናና እሊው ሹራ ፕሮሰሲንግ ካዋቴሪ ትንጽንስ ጽናቶስታ ምርምርት የውና ናጋግስተኒ ኢንዱስትሪ ባላብቶች ወደ ኢንዱስትሪ እንዲገቡ ለማበረታታት ብዙ ጥረት ያደረግን እንገኛለን። ሰሩ ለማትስታ ሳንኩት ሳሜሬት ስቶ ኢንዱስትሪው ግባታ ምርቱ እንጺት ሳምርቶ ግብርኒው ቴርስቲ ዘርፍዳ ካንስታንኩ ቸገርካ ዲስምፕላንጎ ታክስካ ግብርኒው ቴርስቲ ፓርክካ ዘረክኖ ኻችዳ ግስታንኩ አሬሽቻንትካ ኢንዱስትሪ ለታምጥንስንስ ኩፒያ ክሬዲክስንስታ ገበሉ ፋይዳ ዝኮሳ ዳንጎኔኔ ኬቲንስ ቴካምስታንቱ ያጌስታ እንኪላ ግብርኒው ቴርስቲው ኢንዱስትሪው ሰፓርኮ ወይሚስታ ቴውንስ ልክሶሪያክስንስ ቴከማንግስ ቴቬሪንስን ሳስቱንጎ ሲፋንኮንጎ ቼሜቲንቴካ ይሄ አግሮፑ ፓርኮቹ ከነሱ ጋር የተገናኙ ሳተላይት ለሴ ሴንተርስ አሉ። እነኚህን እንዴ ሴጋዴሚካ ፓርክ ሾቱ ሙዝኩክ ኢንዱስትሪ ኩንአርት ኩአብትዌን ፓርክ ሾቱ አንታ የሰንሰና ናጋግስቲኒ እኒ አግሮ ፕሮሰሲንግ ፓርክ ካክላ ታምተንጋን ኩሳይት ካዝኩና እኒ ከላ ሩራል ትራንስፎርሜሽን ሴንተር ሰስታንኩየህ እኒ ሴንተር ካጋዳ አሬሳ ቻንትካስ አግሮ ፕሮሰሲንግ ካፋይታን ኩሳዚርካዋ ማዳባሬ አሪሚ ጆሳስታ ቼጌሩን ኩሳያና እንሱ ስሬትስ ናጂ ፋብሪካስ ፋይታን ኩሳምርት ካዋዲክሳና ሳንኩትስታ ሚንቺትስ ኩፓ ክሬዲክሳና አክንስኪ ግብርኔ ለጌትስንስ ቴኬሜ ምስሊ ጊዝዳ ዴሜካ አግሮ ፕሮሰሲንጎ እምቢትስንስ ቴኬሜ ንኛህ በዚህ የአግሪካልቸሩን ትራንስፎርም ለማድረግ ያመቸናል። አሴም ታይም ደግሞ አግሮ ኢንዱስትሪላይዜሽን ለማፋጠን ይቻላል። አፍሪካ ዝኮሳ ኬፍቲኔ ግብርኒው ሰምርቶ አሜሪትንስ ቴኬምስቱንጉ ሳክሞ ኬፍትንስ አሜትስ ሲስቲትስካ ቢሊዮን ዶላር ግምት ዝኮክቴርቱንኩሳ ምርትካ ሚትየታንጎ ንባር ካንስቴ
ከበርሰና ካንታንት ካብን ሲፉታ ንሽከ ፓርኮች ሰምሩ ካብን ሽፈንዋ ግብጽ ምስራቅ አፍሪካ ደጸው ተውለቅለቅቲ ቻብልስታንቱ አግዛማ ተክባርዳሽው ያሁንጊ ዞራሙሩ ስጋት አን አለማቡ ቋጭ ተሰላም ስታዴክተን ቲታኪ ጂኦፖለቲክ ኩድራይካ ዳትናቱ ስታመርመር ፍሻው ኢንስቲትዩት ፎር ግሎባል ስቶቃቺ ታቅጽዋ ይንታው ተራርፊዳ አንስኺ ጊዛለ ደስታው ሶማሊያ ዳ ሰላሙ ከበርጽሙ ከበርሳማ ጋግስታ አፍሪካን ፖልቱ ካይ ኒው ኬችዳ ግብጽ አንኮሻ ወታደሩ ሳይሉ አሰሜርን ጽንስ ፋይ ዝኩታሁ ካይሮ ጌሊቴ ድምክነኪ አዳም ሽዋፖር ስፍና ዞርኔስ ምስራቅ አፍሪካ ዳ ከሳንታ ጌራ ኢትዮጵያ ባሩ ሳብጂሪያ ቴታ ወደ ኡክራይ ሳሜት ሽፋ ቢሊዮን ሽፍ ስታውስ ገንዘብ ፍሽታታ ግብትስታ ሊኳጌር ካንሳስቱን ስሪ ታሪክስ ዋኒ ኪለ ዘኒግስታላኪ ምንችካው ታፍስታ ፋይዝኮ ምስራቅ አፍሪካው ዙራሙሪ ወረምዴስ ኢኮኖሚ ችግርዴስ ሙስኒ ዴስታ ፖለቲካው ትንኩልዴስ ፋታ ኬቴኒ ዋጌርካ እንሳስታው ሻንኮ ያሆኒ ኪላ ሰሜን ምስራቅ ዳ ናቅቴታ ግስቴት ግብት ናካኪላ ፖለቲካው ሳካሳንቶ አግስንስ ሴውታውሽታው ስትሬቶ ምንችካ ስጋት ስካንታው ሻና አውሮፓን ፕልት ቴቬርጉንኩ መንግስታት ቀው አክስተለ ጽዮኮስ ኒዳ ገለጽ ኮስታጊ ሶማሊያዳ ስካውስ ሰሜርጋው ሰላሙ ኬበርሳንቲ አይላጋዳ አስታንስ ግብጻ ሴቴክኒክ ችግሮ ጉሽትንስ ካላይግኑ ስኪለ ገለጻ ፈንኩ ሚንስካ ሜትካራ ሶማሊያጋዳ አሽኦ አፍሪካን ፕልቱ ካይኒውሉ ካጋዳ አሴቴክኒክ ካማጊ አግስታንኩ አገርካ ክቻዲስ ግብጽ ምስራቁ ኬቲንሹ አስታን ሳንቲን ሚንስካ ገርካ ታራታርጋንታ ሲያማጊ ክላግስቴ ጋያኪ ኢንታውትራር ፊዳ እንጽሩ ጊዛሌ ድስተው ሶማሊያዳ ሰላሙ ኬበርሰው አፍሪካን ፕልቱ ካይኒው ኬቻጋዳ ግብጻን ኮሸ ወታደሩ አይሏ ሰሜርንግስ ፋይዝ ኩታ ካይሮ ጊሊሴታጊ አግስትኛ ሜንሽካ ታራታርኒስ ካንታንታ ሲዋመጊ አግስታው እኒ ብቺ ያቆሌስ ግብጽ ወልቲ ለቀሶቲስካ ፖሊስኮ አባልካ ኪለ ደሜክንስ እክድ ዝኩታቅን ኪላ ጌሌትስታ ንኝ ደሜካ ኢትዮጵያ ጋሬ ካሌ ተዝኪት ሶማሊላንድ ላይ ወደ ቡቴኬ ምስትኝ ዙሪዳ አስሜምኝ ፌትሴምቱን ደስፋሌንጋ ካታተ ዲግቶ እክድ እስታማ ኪለ ዙሚስታማጊ አግስቴ ፌረንችካው ላንሸት ስክራሴት ዛደስ ጉሽሳማ ሶማሊያ ጋዳ ካስንጋሾው ሰላሙ ኬበርስሙ እንሳይንትራ ኬፍቲን ታምፕ ዝኩ ሰላሙ ኬበርሳንቴ ኤል ክቻሊሲ ኢትዮጵያው ሰላሙ ኬበርሳንቴ አይል ጓላማ አቀስታው ያቆሲ ንኝደስ ድምክና ኬንያ ኡጋንዳ ብሩንዲ ጅቡቲስታ ለኳገር ካኪላ ሰላሙ ኬበርሳንቲ አይሏሴ ሜርንስንስ ሼበርሳንቲ አልሸባቡ ቡንክትጋን ሲጂንኩ አቀንኬላ ጌለትስቴ አንዝኩታ ያማ ምስራቅ አፍሪካ ዳቀሳንቲ ስፍሬ ይስተው አልሸባቡ ቡንክትጋን ሰላሙ ኬበርሳንቲ አይልስ ግብትስታ ሶማሊያ ኢዩኑ ኬርቶ ካንቲ ደሜካ ሊውሰ ቸግሮ ቃሳሜንትንስ ካላዌቅስታ ማኪላ ሜንች ከፖለቲካው ታናታናን ትካስ ጌለትስታ ማጊያግስቴ እንደስ ድምክና ግብጽ ምስራቅ አፍሪካው ዙራሙርሾ እሳንስ ዲገን ኬቲኒዳ አሬኬዞ ሰላም ዝኳት ታቻኒስቶ ቴርንስ ካላያግና ነሲ ምስራቅ አፍሪካ አገርካ ጌሌስካ ማጊስታ ኬዮሚዬ ኪላ እንኳሴ ካማጊ አግስታና ኬዮሚዬ እንኳሱንኩ አገርካ ክቻሪስ ኡጋንዳ እንፕላታ ቆሲ ኡጋንዳው ባርቆቸው ጉዳይ ሚኒስተር ግብጽ ላምቦሰሪስታ ዋዳሽቲቲና ንስኪላ ካሴጉሽካ ጋያኪ ሶማሌዳ አሰሜርጋው አፍሪካን ፕልቱ ሰላሙ ኬበርሳንቲ አይል እንድስፍናሸው አችቲኒ ደስታ ሚዋክርደስ ሊውዳደስ ግብጾ ሰገርንጋን ኳጌርካ ሜንቾ ሰላሙ ኬበርሳንቲ አይል አሰሜርንግስንግስ ታክስን እንገርዳ ቤፍቶ አጀንዲስታ እንስረንት ዝቆሳ ሰገርንጋን ንስኪላ ኡጋንዳው ባርቆቸው ጉዳይ ሚኒስተር ገለጽካ ግብጽ ምስራቅ አፍሪካ ደሴቶች ተውለቅለቅቲ ቻቤልስታንቱ አግዛማ ቴግቫርዳ እሸው ያቆንጊ ዙራሙሪስ ጋታ ሞዴሚካ አለማቡቆ አችሲ ሰላም ስተደክትራ እንቲታኪ ጂኦፖለቲካው ጉዳይ ዳ ሰናቶ ስታ መርመረ ፍሻው ኢንስቲትዩት ፎር ግሎባል ስቶ አችት ገለጻ እንደስ ድምክና ካይሮ ሶማሊያ ዳ ሜንቾ ሰራዊቴ አሴሜር ንሴታ ቆንጊ ምንይ ደክረቴ እንኳን ሰውሽታት ኢትዮጵያ ለዝቆ ታምትኝ ኪላ እንደስ ሰውሰውስ ባስንጋ ማይካስንስ ካላያኑስ ኪላ እንኝ መርመረው ሰናቶ ቆት ነባሮ ሐሰመፋ ሶማሊያ ዳ ሰላሙ ኬቨርትን አሴሜር ንሴቲቲው አይለስ ኬፍቲኒ ገንዘብ ጋፎሲያው አውሮፓን ፕልትስታት የፌርሙን ኩመንግስታት ካው አችት እንቴታኪ አፍሪካን ፕልትኪላ ግብጽታ ኢትዮጵያ ዝቆስ ዋሽኒኪ ሌሊቶ ኩስኒስ ሪንግስታ አልሸባቦ እንፕልታቡንክ ትንስቶክቶት ፋይሳንቲያክ ናኒስኪላ ጌለትካ ከበርቸና ካንታንትካ ሳትስምና እንደግናሽኑ ካውንካ ኒንጋ ሳሊርስቶና አቡንካ አትታምዘንግ ስንቶ ጀልጅንግ ጽፖዋ አንሃረር ገለታስታ ዋክ ስቱዲዮ ኩማይተንካ ኸሊው ቴርት ልጅንግ ጽፋና ታጊ ቲኔ